سلام سلام، እንደምን አላችሁ እንደምን ከረማችሁ የቻናሌ ቤተሰቦች። ዛሬ ደግሞ ይዤላችሁ የመጣሁት ለየት ያለ ቪዲዮ ነው። ያውላችሁ የወይራ ዛፍ ልቆርጥ ነው። ምክንያቱም ስሩ ቤቱን እየሰነጠቀብኝ ካደገችም በጣም ችግር ስለሚፈጥር እንዴት አድርገን እንደምንቆርጥና ቦታውን እንዴት እንደማስተካከል አብረን እንይ።
እዚህ ላይ ዳርዳሩ የነበረው አበባዎች ያነሳቸው ነው። ያው ቀሳርጌንም ማነሳቸው ምክንያቱም ሌላ ቦታ ልተክላቸው ስለሆነ ነው። እዚህ ላይ እንደምታዩት እንጨቱን እየቆራረጥኩት ነው። ለሚቀጥለው አመት የዛ ሰው ይበለን ለማገዶ ለማሞቂያ ቤት እንጠቀምበታለን። ካርቶኑ ያዘጋጀው ደግሞ ቀጠላቀጠሎቹን ለቆሻሻ መለመጣያ ለመሰብሰቢያ ነው።
እዚህ ላይ ማሳያችሁ ማንኛውም ስራ መስራት እንችላለን ከጠነከርን ማለት እዚህ ላይ በጣም ይቀርታ እኔ በሌለሁበት ባለቤቴ ሱሩን ቆፍሮ አውጥቶ አገኘሁኝ አሁን ቦታውን ያስተካከልኩ ነው እንደገና ሳር ልንዘራበት ማለት ነው የውላችሁ ሳሩ እንደዚህ ዘራሁት በቅሎልኛል በኔ ቻናል መቸስ ብዙ ነገር ነው ማወጣው ከህይወት ልምዴ ከእድሜ ጉዳይ ሁሉ ነገር እና አንድ ሰው ጠንክሮ ከሰራ ማይሆን ነገር የለም ብዬ ነው ማምነው የ60 አመት ከትንሽ ቀን ከትንሽ ወር በኋላ ምሞላ ጽጌ ግርማ ነኝ ጊዜያችሁን ወስታችሁ ለተመለከታችሁልኝ እጅግ በጣም አመሰግናለሁ አብሮነታችሁ አይለኝ ያልኩኝ በሚቀጥለው ቪዲዮ እስክንገናኝ ደህና ሁኑልኝ